አዲስ አበባ እየተገነቡ ያሉ ህንጻዎች ብዙ ሰው አዲስ አበባ እየተለወጠች ነው እየተለማች ነው እየለማች ነው ዳንኪራው ጭፈራው ሌላ ነገር ነው አዲስ አበባ አድጋለች ነው ይላል ጥሩ ህንጻ መገንባቱን ይጣላ ሰው ይላል ከደረጃ በታች የሆነ ህንጻ መተካቱ ይጣላ ሰው ይላል ነገር ግን አሁን ከተገነቡት ህንጻዎች ውስጥ አንድ ሶስተኛ እንኳን ፋብሪካ ቢሆን ኖሮ በአገሪቱ በአጠቃላይ እድገት ላይ ሊኖር ይችል የነበረው ተጽዕኖ በፍጹም በፍጹም መገመት አያዳግትም። ወደ ማኒፋክቸሪንግ የሚገባው ህንድና ቻይናና ቱርክ ነው። በቱስት ካፒታል ለዘላለሙ ማደግ አንችልም። ማሟያ ነው የሚሆነው የውጭ ካፒታል። የራሳችንን ጥረት ከተካ አገር አይኖርም። ማሟያ ከሆነ ይደግፋል፣ ቀዳዳውን መሸፈን ይችላል። ነገር ግን ምሰሶ የራሳችን መሆን አለበት። በራሳችን ምሰሶ ያልቆመ ኢኮኖሚ ከጥቂት ጊዜ በኋላ አገር የሌለን ባይተዋሮች ነው የምንሆነው። ስለዚህ እኛ ባለሀብት ማኒፋክቸሪንግ ላይ የገባነው በጡጦ ነው የተንጠባጠበው ወደ ካፒታል ወደ ማኒፋክቸሪንግ እየገባለው። በህንጻ ግንባታ ግን እንደ አንድ ነገር ነው። በሰርቪስ ግን እንደ አንድ ነገር ነው። ይሄ ለምን ሆነ? ይሄ ለምን ሆነ ቢባል መሬት በተለያየ የማጭበርበርና የሙስና ተግባር ይሄ ነጋዴውን ብቻ አይደለም የሚመለከተው፣ የኛን መዋቅርም ይመለከታል። መሬት በመያዝ ምንም ጥረት ሳይደረግ ቁጭ ብሎ ትልቅ ባለሀብት መሆን ይቻላል። ኬላ እያቆሙ ካልሆነ በስተቀር ጠመንጃ ይዘው ካልሆነ በስተቀር ግብር የማይሰበሰብበት ሁኔታ መፈጠሩ የሚያሰጋን የመንግስት ገንዘብ በመቀነሱ ብቻ አይደለም፣ በዋናነት እሱ አይደለም። በዋናነት የካፒታል አሎኬሽን የካፒታል ምደባ በኢኮኖሚ ውስጥ ልማታዊ ወደኋላን አቅጣጫ ኢኮኖሚያችን ከእጃችን ፈልቅቆ ወደሚያወጣ አቅጣጫ ስለሚወስድ ትልቁ አደጋ ይሄ ነው። ሁለተኛው የሚያሰጋን ነገር እንደዚህ አይነት የመደበቅ ስራ ለመስራት የሚቻለው ጫካ ውስጥ ሲገባ፣ ጠራራ ሜዳ ላይ መዝረፍ ይቻላል። ሰው ያያል። ጫካ ሲኖር ነው መደበቅ የሚቻለው። ጫካ ሲፈጠር የሚደበቀው አይጥና እባብ ብቻ አይደለም። ጫካ የገባ ፍጥረት በሙሉ ዝሆንም ጭምር ይደበቃል። ይሄ የግብር መደበቅ ስርዓት የመረጃ ብላክ ሆል ይፈጥራል። ማ ምን ንብረት እንዳለው ማ ምን ግዢ እንደፈጸመ እንዳይታወቅ ነው የሚደረገው። እያንዳንዱ ሰው ገቢው እና ንብረቱ ቢታወቅ ግን ጫካው ይመነጠራል። ሰውና እባብ ክሩቁ መለየት ይችላል። ስለዚህ ከምንም ነገር በላይ የታክስ ስርዓቱ መረጃ ነው የሚሰጠው። ማ ምን አይነት ንብረት እንዳለ የራሳችንን የመንግስት ሌቦች ለማወቅ ለመቆጣጠር ሙስናን ለማጥፋት የማያስችል ጫካ ስለፈጠረብን እዚህ ጫካ ውስጥ እስከገባን ድረስ ራሳችንን ማጽዳት አንችልም። ራሳችንን ማጽዳት ካልቻል የጊዜ ጉዳይ ነው። እርስ በርሳችን መበጣበጣችን አይደለም።